ስሜ ተስፋዬ በየነ ነው የሚባለው። የመጣሁት ከምራብ ወልጋ ነው። እዚህ ቤት ውስጥ ብዙ ድንቅ ነገር ነው የተደረገልኝ። ከብዙ ስራቶች ተፈትቻለሁ። በአካል እዚህ ጋር ቁጭ ብዬ ሐዋራው ጠርቶኝ ከነ አድራሻዬ ከነ ስሜ ጠርቶኝ ከብዙ ስራት ነው የፈታኝ። ይሄንን የምታዩት ልጅ በ17 አመት ነው ያገኘው። ምንም የከፈልኩት ገንዘብ የለም። ብዙ ስቃይ በዚህ በልጅ ምክንያት ለቅሶ ነበረብኝ፣ ሀዘን ነበረብኝ። ምኞቴ ልጅ ማግኘት ነበረ። ይሄንን ሁሉ 20 አመት ማለት ይቻላል ብዙውን ጊዜ እንቅልፍ አሳጣኝ፣ እስከ ዘመድ ጋር እስከ መጣላት፣ ልጅ የለህም ምስቴን ፍታ እስከ ማለት ደረጃ እግዚአብሔር ከየትም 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 ብሎ በሐዋርያው እስራኤል ብዙ ድንቅ ነገር ነው የተደረገልኝ። እኔ ያላየሁት ነገር ነው። ብዙ ቦታዎች ቸርቾች አሉ እንደዚህ አይነት ቀን በቀን የካቲት 15 እዚህ ቃል ወጥቶልኝ መጋቢት 25 ነው የጸነሰችው። ከዛ በኋላ ሁለተኛ ጊዜ ነው መጥቼ ምስክርነት የወጣው። ልጁ እዚህ አለ። ሐዋርያውም ይህንን ልጅ ቀብቶታል። ሐዋርያ ይሆናል፣ ትልቅ ልጅ ይሆናል። አንተም ለወደፊት በአጋንንት የታሰረውን 5 ልጆች ገና ታገኛለህ ብሎ ቃል ገባልኝ። ይሄ ድንቅ ነገር ነው። ለዚህ እልል በሉልኝ። ለስንት አመት ነበር ልጅ ያጣኸው? በዚህ መሃል ብዙ ሰዎች ብዙ ነገር ይሉሃልና እንደዚህ ልጅ አጥቶ የሚቸገሩትን ሰዎች አሉ፣ ብዙ የሚሰቃዩ በልጅ ምክንያትና ምን ለነሱ ማስተላለፍ የምትፈልገው መልእክት? አዎ፣ እኔ ማስተላለፍ የሚፈልገው ብዙ ሰዎች እሽታም በተለያየ ሲድኑ ሚሊዮን አውጥቶ መዳን የማይችሉትን እዚህ ቤት ውስጥ ስንት ሰው ነው ሲፈወስና ሲድን በአካል ያየሁበት ቦታ በጣም ድንቅ ነው። ሐዋርያው ላይ የምሰራ ስራ ልጅ አጣችሁ እዚህ ቦታ ላይ የምትመጡት አሁን አንዳንድ ሰዎች ቁጭ ብላችሁ ሳንዳሰስ ወይ ደግሞ ሳንጠራ ብላችሁ ተስፋ ከመቁረጥ ቃሉ እሱ ባወጣበት ልባችሁ ውስጥ ከገባ የሐዋርያው ቃል መሬት አይወርድም። ያው ልጅ ነው። ነቢይ እንግዲህ ከአስራ ሰባት አመት በኋላ ነው ልጅ ያገኘው። ተጋብቶ እስከዛ ድረስ ምንም የለም ነው ኢየሱስ ጌታ ነው። እኔ ገርሞኛል። ለስንት አመት? ለ17። ከዛ በኋላ በወሩ አረገዝኩናል። መልካም አይደለም? ትዳር ይቅርብ ተብያለሁ፣ ብዙ ተብያለሁ። በሰዓቱ ከ17 አመት ቆይታ በኋላ ጌስት ሃውስ መጣሁ። አሁን ትወልዳለህ ያልከኝ በቀጣይ ወር አረገዘች ነው። ህይወት ከቃል በኋላ እና ከቃል በፊት። ከቃል በፊት ሁሉ ሰው ባዶ ነው፣ ከቃል በኋላ ሁሉ አለ። የሱ የልጅ ጉዳይ ነው። የቆየ ጥያቄ ያለው ሰው አለ በዚህ ጉባኤ መካከል? እጅሽን ከፍ አድርግ። የግድ የሁሉ ሰው ጥያቄ ልጅ ባይሆንም አንዳንድ ሰው የሆነ ጥያቄ ልጅም ከሆነ እሺ፣ ፎስ ከሆነም እሺ፣ ከቤት የጠፋ ሰው ከሆነም እሺ። ለየትኛው ጉዳይ የቆየ የዘገየ 7 ዓመት 6 ዓመት 10 ዓመት 20 ዓመት 25 ዓመት እጅግ ገፋርክ። እሱ ጌታ በወሩ ነው ያሰበው። አንተ ግን ከነገ ጀምሮ ማሰብ ይጀምራል። እግዚአብሔር ይጎበኛችኋል። ጨለማ አያገኛችሁ። ቤታችሁ ሙሉ ይሆን። እንኳን ደስ አለ። ራሴ ብቻ ነው ብዬ አስባለሁ። በእውነት እኔ ውጭ ሀገር እያለሁ ሲሜ ጠራ። እሱ ነቢይ ሆኖ ሲወጣ እኔ ውጭ ሀገር ነበርኩኝ ለስራ እጄ። ከዛ ስም ከና አያት ጠራ አለ። ወንድሜ እዚህ መጥቶ ጉባኤ ውስጥ ለራሱ ፈልጎ መጣ። ግን ጌታ ለእኔ ሙስና ሰራ።
ወንድሜ ምን አለ? እኔ ለራሴ ብዬ መጣሁ ግን ታረቀች አንቺ ምን አይ ሰው ነሽ? ለአንቺ ነቢይ እስራኤል የሚባል አዲስ ነቢይ መጥቶ ነበርና የእሱ ቸርች እነ ሴት ከነ አያት ጠራ። አንቺን ስጠራ እኔ ለእኔ ለምን አይጠራም ብዬ ዝም ብዬ እኔን ይጠራል እያሰብኩኝ እዛና በጣም ይቸኩላል። አዲስ ስለወጣበት ጊዜ በጣም ይቸኩላል። ሌላ ሰው ጠራና አለፈ አለ። ወይኔ አንተ ቀረብህ ለእኔ እኔ ደርሳለሁና እኔ አገኛለሁ አልኩኝ ለሱ። ከዛ መጣው እንደዛ ይጠራል ብዬ አንድ አመት አምስት ወር ድረስ አንድ ቀን በዛ አንድ ቀን በዛ በኩል አንድ ቀን በዛ በኩል እቀመጣለሁ። ከዛ አልጠራም ምንድን ነው ቆይ ረሳ እንደ ብዬ ጌታ እኔን አይረሳም አውቃለሁ ግን አውቄ ነው እንትን አልኩኝ ብዬ ጌስት ሃውስ ገባሁ። ብዙ ነገር ጌታ በሱ በኩል ለእኔ ነገረኝ። ሙሉ ጊዜ አገልጋይ ነሽ፣ ጌታ ምርጦልሻል። ብዙ ነገር በቃ ብዙ ብዙ ነገር አልናገርም። እዛ ስደርስ በኋላ ታያላችሁ እንጂ አልናገርም። ከዛ ብዙ ነገር ነገረኝ። ከዛ በላይ ምንድን ነው መሰለኝ ቤት የለም እዚህ አዲስ አበባ። በቃ ጌታ ጠራ የእኔ ነገር እዚህ ነው ብዬ እዚህ አካባቢ የሆነ ጃጃ የምባል ቤቱም ጃጃ ነው፣ አካባቢ ጃጃ ነው፣ ሁሉም ነገር ጃጃ ነው። የሚያስጠላበት ቦታ የኖርኩኝ ነበረ። ጌታ ለሐዋርያ በመንፈስ ያሳያል። ያደግኩበት ቦታ ቤት አባቴ ቤት ምን የመሰለ ቤት እየመጥቼ እዚህ ጌታ አገልግላለሁ ብዬ እየዞርኩኝ ነበረ። ከዛ እንግዳ ወጣለሁ፣ እንግዳ ይዤ ስመጣ አከራዮቹ ሽንት ቤት ይቆልፋሉ። አረ ቆለፈው እንጂ እዛ ቸርች ሽንት ቤት አለ፣ እዚህ ማደሪያ ብቻ አድሮ ይሂዱ እያልኩኝ ነበረና ምን አደረገ መሰለ ጌታ አዲስ አበባ ምርጥ ቤት ሁለት መኝታ ሶስት ምስክር አለ እዚህ ያው ጌታ የጠራችሁ ሰው ተስፋ አትቁረጡ፣ እመኑ እንጂ አትቁረጡ። እኔም አንዳንዴ ወይኔ ጌታ ጠርቶ ነበረ ግን ምንድን ነው ያልኩኝ ነበረ። ሐዋርያ ምን ይላል ታምራት ይሆን? እኔ እዛ አካባቢ አንድ ቀን ተቀምጬ ነበረና ታምራት ይሆናችኋል እያለ ነው። በቃ ለእኔ ይነግራል። እናንተ ጋር ተከትሎ የመጣ ነገር ካለ ሎጤ ለአብርሃም ሎጤ አይነት ነገር ካለ ቁረጡና ጸልዩ፣ ለእናንተ ታምራት ይሆናል አለ። አመን ብዬ ወሰድኩኝ። በዛ ሰሞን ሶስተኛ ቀን ምርጥ ቤት ውሃ ያስቸግ ውሃ እንደ ልብ ነው። እንጀራ መጋገሪያ ኤሌክትሪክ ነው። ያው ቅድም ሐዋርያ ነግሯል። እዛ እንጨት ነው የምጠቀመው። በጭስ ሞቼ ነበር። አባቴ እና እናቴ ገደሉ። ወይራ ነው ግን እንደዛ ብዙም አይደለም። ወይራ እንጨት ነው ግን እዛን በቃ እሳት ለእኔ ቶሎ አይዝም፣ በጣም ያስቸግረኛል። ከዛ መጣሁ አሁን ሶስት ምስክር እናንተ ከፈለጋችሁ አሳያቸዋለሁ። ጽድት ያለው ቤት ሐዋርያ እንደዛ እያለ ነበረ። ጽድት ያለው ቤት ለእናንተ ጌታ ይሰጣቸዋል። አሜን በሉ እንጂ ይላል እሱ። በግድ አሜን እያልኩኝ ነበረና ቤት ሰጠኝ። አንድ በሉ ወላይታ ሁምቦ አበላፋራቸው የሚባል ቦታ አምስት ካሬ ምርጥ መኖሪያ ቤትም ሰርቻለሁ። እዛ ጌታ ቤት ሰጥቶኛል። እዛ ያለው ምን ሆንኩኝ መሰለኝ አንድ ጊዜ ሐዋርያ ሁሌ እኔ ጋር ነው የምታገለግለኝ ይለኛል። እኔ ያለሁበት ኑሮና እሱ ያለው ነገር ሰማይና ምድር ሆነብኝ። ምንድን ነው ጌታ ዘንተ ውሸት ትናገራለህ እንዴ? ሐዋርያ እስራኤል ላይ ስለተናገረ ውሸት አይደለም ብዬ አምኜ ነበረና ክፍለ ሀገር 2012 መስከረም ወር ክፍለ ሀገር ሄጄ ስመጣ 2012 አካባቢ የኮሮና ጊዜ ሀንቾ ውጭ ሀገር ነው ሐዋርያ እስራኤል ብቻው እዚህ ልጆቹ እና ሀነቸው እዛ ናት፣ ሐዋርያው እዚህ ናት ነው። በጣም አሳዝኖኝ ነበር። እያለቀስኩኝ ለሱ ብዬ ፖስተሩን ይዤ እየጸለኩ ነበር። እህት አለች እዚህ ኤልሳቤት ትባላለች። እሷ ጋር እኔ ጋር ትመጣለች። አንድ ላይ እየጸለኝ ጌታ ለእኔ እና ለእሷ ታምራት ሰራ። በእውነት እናንተ ለእናንተ እግዚአብሔር ይስራ ካላችሁ ለሐዋርያ እስራኤል ቤተሰብና ለእሱ ጸልዩ። እኔ እየጸለኝ ጌታ የሆነ ፌስቡክ ላይ እሱ ድምፅ ላከ። እኔን የሚወዱ የማይወዱ እስኪ ይህንን ድምፅ ስሙ ብሎ ኔትወርክም እዛን እያስቸገረ እኔ ሰምቻለሁ። ብዙ ነገር ሰማው እና ወይኔ አባቴ ይህ ነቢይ አሁን ለእኛ ኤልሳ ነው፣ የዘመኑ ኤልሳ ነው፣ የዘመኑ ኢያሱ ነው፣ የዘመኑ ሙሴ ነው። ግን እንደዚህ ይሆናል እንዴ ብዬ ነቢ ነው ጌታ ጠርቷል፣ ግን እንዴት እንደዚህ ይሆናል ብዬ እያለቀስኩኝ በእውነት ተንበርክከ
ተንበርክከን እናድራለን። ከዛ ያ እቺ ልጅቷ እሷ ልጅቷ ስራ የላትም። ከአርባ ምንጭ ነው መጣችው። ያለ ዘመን ብቻው ነው የምትኖረው። ስራ ያው ታውቃላችሁ፣ አዲስ አበባ ላይ ስራ የላትም። ያለ ዘመን መኖር በጣም ከባድ ነው። ከዛ እሷ ጌታ 6000 በላይ ደሞዝ መንግስት ስራ በእውነት ሰጠኝ፣ ለእኔ ቤት ሰጠኝ። በቃ ኑሮ ሁሉ ያለ ስራ 2010 ጀምረ ያለ ስራ ዘና ብዬ ኖራለሁ። ጌታ ይመስገን። ከዛ እናቴ 2000 እስ ለኔ አራተኛ ምስክርነት ነው። ብዙ ነገር ጌታ ሰርቶኛል። እናቴ 2011 ልብ ድካምና ሳምባ ምች ተፈውሳ ነበረች። እሱ መስክሬያለሁ። አሁንም ያሰማ ስሙ። ከዛ በኋላ ቅርብ ጊዜ እናቴ እዛ ታማ ነበረችና የእሷ ስልክ ሲሞክር ለኔ እምቢ አለኝ። እኔ ለሊት ሙሉ አንድ ቀን ቅርብ ነው ለሊት ሙሉ እንቅልፉ ጠፋ። እየጸለኩኝ ነበረ። ምን ተጨናንቄ ያለው ምን በሰዎች ከታመሙ እኔ ነው የምንጨነቀኝ። ከዛ ምንድነው ያልኩኝ። ገስታውስ የለመድኩበት ገስታውስ ገባው። ስገባ ሐዋርያ ምንም አላልኩም። ሐዋርያ ይኸው እኔ ምን እንደሆነ ማታ እየጨነኩኝ አደርኩኝ። አንተ ከመጣ በኋላ ጭንቀት ጠፍቶ ነበረ። ግን አሁን ምንድነው ዛሬ እየጨነኩኝ ነበረ። ፎቶ አሳየሁት። ከዛ እሱ እየጸለየ ደነገጠ። ከዛ ወይኔ በቃ በሰዎች ውስጥ የታመመ ሰው ይኖራል ብዬ ቃል ብቻ ወጣና ሄደ። ከዛ በዛ ሰውን ስሞክር ስልኩ እምቢ አለና አንድ ቀን ስደወል ስልኩ ሰራ። ወንድሜ ስጠየቅ እናቴ ታማ ሆስፒታል ወስጄ ነበር። እሷ ዶክተር ቀለሙ በጣም ነው የምትወደው። ትንሽ በሽታ ከተሰማ ወደ ዶክተር ቀለሙ ትላለች። እንዲሁ በቃ እሷ የምትወደው ዶክተሩን ዋ ወስጄ መለስኩኝ እንጂ ምንም ችግር የለም። በሽታ ምንድን ነው? ልብ ድካም ነው። ትንሽ ልብ ድካም እሷ ቡና ትወዳለች፣ ዶክተር አትጠጪ ብሏታል። ግን ቡና ትንሽ ትጠጣች፣ በዛ ምክንያት ነው አለች። በቃ እናቴ ተፈወሰች። ቅርብ ጊዜ አሁን በዚህ ሰሞን ነው የሆነ ሰው ወታደር ነበረ ሰመራ የሚባል ሀገር ማየት ሄጄ መጣውና ሰውነቴ ሁሉ ጥቅቅ ብሎ አመመኝ። ከዛ ጸሎት ሞች ውስጥ ነኝ ያለሁት። ጸሎትም ነቢይ ተመስገን ፓስተር ድርባ ጸልያልኩኝ። ጸለዩ ተፈወስኩኝ። ብዙ ነገር አለ።